ኪቦርድ ተጫዋቼ እዛ ሆኖ ባይኑ ፍዝዝ ብሎ ይያየሽ ነው ወይ ለቀይራው ሐናን የፍቅር ህይወትሽ ብዙ ግልጽ አይደለም እናር ነው እጮኛለኝ ወይ ያለው ምን ነው ባላ ዘፈኑ ተበላሸ በቃ ወይኔ መጨረሻ ላይ በጠየቁሽ ኖሩ ምክንያቱም ኪቦርዲስቴ ኪኪነ ጠበብ ሰው ነው ወይንስ አይ እዚህ ሙያ ውስጥ ያለ ሰው አይደለም አዎ በቅርብ የመጋባት አሳባለሽ ከእግዚአብሔር ጋር ሳስባል እግዚአብሔር ፈጽማል ስለዚህ በቅርቡ ሰርግ ነው መሰለ ነገር የለም ኡፍ አዎ በቅርቡ ልታገቢ ነው ና ማን ነው ማለት አቶ ባል ማን ነው? ሰለሞን ይባላል። አቶ አርቲስቶ አይ አርቶ አከባቢ የለም። ለምሳሌ እኔ ያገባሁት በቤተሰብ መጥቶልኝ ነው። ያንቺ እንዴት ነው? እኔም በቤተሰብ መጥቶልኝ። ይሄን ሚስጥር ያሰጣው አቶን ብዬ ነው። እኔ በቤተሰብ አይደለም። እሷ ግን በቤተሰብ ነው። በዚህ እኔ በቤተሰብ አይገርም? አይ በቤተሰብ ስለ እኔንም እሱንም የሚያክሰው ነበር። እና እንደዚህ ተዋውቁ ነገር ተባለ። አላምንም ነበር በፊት እንደ አረብ ስማ ምናምን ትላለህና ግን ስትተዋወቅ አንዳንዴ የሚያስተዋውቅ ሰው ሁለታችንም ያቃል ባህሪህን ያቃል ማንነትን ያቃልና ሲያስተዋውቅ የሚገርም አንድ አይነት የሆነ ነገር ታገኛለህ ከዛ በዛው ይቀጥላል ዋው ሰለሞን እድለኛ ነው ወይስ አንቺ ነሽ እድለኛ ሁለታችንም መቼ ነው ሰርጉ መስከረም መስከረም ላይ አሁን 20 አመት ሆነሽ አዎ ክሊፑ ላይ ላንድ አፍቃሪሽ የዘፈንሽው ዘፈን ነው እሺ ያ ዘፈን አንቺነትሽን የሚወክል ነው ያ ስሜት ዘፈን ውስጥ የተንጸባረቁ ግጥሞች ሐናን ይወክላሉ ያ በቻይን ያረኩት መሰለኝ ጥያቄውን ለፍቅር ደርሰሻል ወይ እሺ ግጥሙ ነው የጻፈው ታድ ግርማ ይባላል ወንድሜ ነው ቪዲዮም ላይ ያለው ወንድሜ ነው ኦ ሌላ ሰው ወድጄም ወንድምሽ ነው እንዴ ያለች አዎ በጣም ደስ ይላል እሺ እና ማውቀው ጥሩ እና የግጥሙ አይዲያ ምንድነው የሆነች አፍቃሪዋን የምትወድ ልጅ አይ ሚን አፍ ኦኬ እሺ የሆነች ፍቅረኛ የነበራት ልጅ እሺ አንድ ልጅ ቆማ ውጪ ላይ ፍቅረኛዋን እየጠበቀችው ነውና ማታ ስለሆነ ጨረቃዋ ብርሃን ሰጣት ብርሃኗን ሳትነፍቃት ልጁን እንድትጠብቃት ነው እንደዛ ነው አይዲያው እንዲያ ነው መልክቱ እንግዲህ ስለዚህ ወንድሜ ገጠመው ጻፈው እንጂ እኔ የፍቅር ህይወት ውስጥ ኖሬ ወይ ደግሞ የተሰማኝ ነገር አይገልጸውም ይያልሽ ነው ኦ ስለዚህ ሰዎች የሚሏቸው ነገሮች ሁሉ ውሸት ናቸው እዛ ጋር ስህተት ናቸው አሁን አንዳንዶች ዘፋኞች የሚዘፍኗቸው ከግል ህይወታቸው ገጠመኝ ተነስተው ነው ብለው ያስባሉ አው ብዙ ሰዎች እንደዛ ያስባሉ አው አልክ አንቺም ያን ዘፈን ስሰ ወይኔ እቺ ልጅ ፍቅር ጀመረች ያሉ ሰዎች አሉ ለነሱ ምንድነው መልስሽ ነው ያው ወደፊት ኦፍ ኮርስ እስኪ ቦፔራ ይካብዳል ወደፊት አው ወደፊት አይቀር ብዙ ጊዜ ትጨቀጨቃላችሁ አሁንም የፍቅር ህይወታችሁ ላይ የስታተስ ለውጥ ይለው ወይ ዳት ነው ወይ እርስ በርስ ተጋቡና ይውጣላ አይ አሁን ከባድ ነው አኛ እንዳንገባም የመከባድ እንትኑን አለክ ነው አሁን ወንድም እናቶ ናችሁ ወንድም አው ስለዚህ ሚስትና ባል ከውጭ ነው ካው በኋላ አይ ለውጥ አለ በርግጥ ለውጥ አለ አንዳንድ አቅጣጫዎች ላይ አለ ወዲ ለውጥ አለ ገሌ ገሌ ማለት ያስፈልግም ግን ለውጥ አለ ቢፋ ለውጥ ማገሪቷ ምን ያለ ለውጥ ማ በየቦታው አለ አንዳንድ ሰዎች ካለ ስለዚህ ተጠርጉ ይፋ ይሆናል ቡ ብለን ነው መሰለ ሰው ሃሌሉያ ሃሌሉያ አይኖ ለውጥ ያለው ሃሌሉያ እስኪ ሆነ ሰርፕራይዝ የሚያደርግ ነገር ንገሪኝና ባገጨ ልውደቅ ያው ለውጥማ አለ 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 ምንድነው ለውጡ እንግዲህ አይዞ ሃይልኩ አለኩ ቅድም አይ ይፋ ማውጣ እኔ አልሳኩም ራሴን አላስፈገርኩ ሃሌሉያ ራሴን ተወጨ ነው እንግዲህ በነገራችን ላይ እንደዚህ የህዝብ ስትሆኚ ያንዳንዱን ከስካሴሽ በህዝብ አይን ውስጥ ነው
አዎ ስታተስሽን ሁሉ የቱ ጋር ደረሰ እንዴት ምናም የሚባለው ነገር ሁሉ አለ እና ለዛ ነው ጥሩ ስታንስ ላይ ነው ያለችው በቃ እግዚአብሔር እንግዲህ ሃሌሉያ ያዝልቀላቸው አንድ ጥሩ ልጅ አላ ብሯት ኦ በደስታዝም ብሎ የመታው ጀመርኩ አውቀ ባንዱ ናደና ፈርሽ እንደዚህ አይነት ውበት ይዞ አለማግባት አይከብድም ምክንያቱም እኔ በዚህ ፊት ስላገባው ያው ቀስ ብሎ ይደርሳል ሰይፉዬ ከዚህ በላይ አዎ አዎ መጀመሪያ መስራት ፈልጋለሁ እንደ ሙዚቃው አኔ በመሳል ልታገቢ ነው ሙዚቃው ካለቀ በኋላ መንፈሱስ ልትገቢ መንፈሳው አሁን ማለቆ አንድ ነገር ይኖራል ብዬ አስባለሁና ብዙዎች ወዱሻል አህ እግዚአብሔር ይመስገን ከምንም ነገር በላይ የሰሞ ደስተ ወደዚህ ቃለ ምልልስ እንደውም እንድትመጫረገን ያድማጭ የተበልካችሁ ጥያቄ ነው ኦኬ ሰላም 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 እንዴ አረ የነገር ምንድነው እኔ ደሞ ካገባው በኋላ ማየት ይቻል እንጂ ሰላም ነው እንዴ ምንድነው እንዴ እስኪ ተብሎ ሳይ ለቀውነታቸው ነው እንዴ ነገር አለ በየቦታው አዎ ይኖራል ታዲያ ራስሽ ለፍቅር ግንኙነት አላዘጋጀሽ አዎ ትንሽ ልቆይና አማክራለሁ yes አመሰግናለሁ እንደ ገባኝ ምክንያቱም 90ኛው ሺ ላይ በመስራቴ ቲናንም ማገኘው አይነት ስሜት አለው እውነቱ ሸት ምክንያቱም ብዙዎች ይጠይቁኛል ተከታታይ ድራማው ላይ ካለችው ቲና ጋር በፎቶ እንደውም አብራቹ እንደዚህ አይነት አስተያየት መቼም ይፈቀር አይደለም ይያልከኝ አይደለም ጣም ተመስጠባታል አውጣው አፍርጣው ነው ምትለኝ ከሷ ጋር አውጣው እስኪ ምን አለ እንዴ አሬ ፍረጥ ምን መሰለ ያው የሰው ልጅ ሰው ሆኖ መቼም በተለያየ መንገድ ይገናኛል አዎ እና ይለያያል አቶ ምን ለያየቱ ነው ምን አመጣው እዚህ ተገናኝተናል ነው ምትለኝ እውነት ነው መሰበው ያው እንዳልኩ ነው ሰው በትምርት አረ ተው ነው አይደለም መረተው ልል ነው እሺ ልል ነው እንዳልኩ ያው አይ አንዳንዶች አሁን ዝም ብዬ ያሰኩኝ ምንድነው አንድ ግልጽ አይደል እንዴ ምን ይጠየቃል ይሉም ይችላል እኮ ልናገርኩ ነው እድሉን ከሰጠኝ ማለት እድሉን ከሰጠኝ አመሰግናለሁ በስራም ይገናኛል አዎ በትምህርትም ይገናኛል ለቅሶ ቤት አለ ያው እኔና ሰው እንደ ሁሉም ሰው አንደማን አንተ ገጸ ባህሪው ላይ ብቻ አይደለም እዚህ ራሱ አቡ የመጣ ነው ይመስለኝ አቡ አረ አይመጣም ነው አይደለም እሱ አይደለም ነው የምትለው አንተ እኔ ደሞ አይ አንቺ ካልሽ አይደለም እኔ ወድሽ እኔ ወዳታለሁ እሷ ተወደኝም ነው አው እንደሱ አውልኩ አውልኩ መጨረሻ ላይ ተነግረኛል መጨረሻ ላይ ተነግረኛል ነው አይደል የሚለው መጨረሻ ላይ ሰማዋለሁ እንዴ ምንድነው ሌላ ጥያቄ ስንት ቆይ ይዣለሁ ጠይቅሽ እንዴ ከቲና ጋር እውነት ግንኙነታችሁ የፈቀደው